የአፍሪካ እንዲሁም የኢትዮጵያ መዲና በሆነችው አዲስ አበባ አፍሪካውያን ወጣቶች የሚሳተፉባቸው ሁነቶች ሊካሄዱ መሆኑ ተነግሯል። እነዚህ ሁነቶች አፍሪካውያንን ግንኙነት ከማጠናከርም ባለፈ አፍሪካውያንን የታሪክና የባህል ቁርኝት የሚያጠናክሩ ይሆናሉ የተባለ ሲሆን አፍሪካውያን የውጭ ተጽዕኖን በመቋቋምና ጠንካራ ኢኮኖሚያዊ ትስስር በመፍጠር የበለጸገች አፍሪካን ለመገንባት እንዲችሉ የሚያስችል ዓላማን የያዙ ናቸውም ተብሏል። ጠቅላይ ሚኒስትር ጽፈት ቤትና የውጭ ጉዳይ ሚኒስቴር በጋራ በሰጡት መግለጫ የነኑ በተመለከተ ባለፉት 3 ሳምንታት ልዩ ልዩ አብይ ኮሚቴዎችን በማዋቀር ወደ ስራ መገባቱን ገልጸዋል። በቀድሞ ባገለገሉ ሰዎች ደረጃ ምንም ግንኙነት አልነበረም። ይሄ አንዱ ልንሸፍነው የሚገባ ክፍተት ነው። ስለዚህ አፍሪካ ንብረት እዚህ አስቀምጠን አፍሪካ ወንድማማቾችን አብረን እንቁም። ይሄ የፖለቲካ ነጻነት ወደ ኢኮኖሚ ነጻነትና ማህበራዊ ነጻነት ማደግ አለበት። ይሄ በኒዮ ኮሎኒያሊዝም እጃችን ታስሮ አፍሪካውያኖቹ እንደ ቼዝ ቦርድ መጫወቻ ምንሆንበት ነገር መቆም አለበት የሚለውንም ለማስረጽ የኢትዮጵያ ኃላፊነቴ ነው ብላ ነው የምትወስደውና እነሱም በዛው ልክ ነው የሚጠብቁት። በብሔራዊ ኮሚቴው ይፋ ካደረጋቸው 3 ታላላቅ ሁነቶች መካከለ አንዱ ከዛሬ ጀምሮ በኢትዮጵያ 13 የአፍሪካ ኤምባሲዎችና በደቡብ ኮሪያ እንዲሁም ደግሞ ኩባ ኤምባሲዎች በአጠቃላይ 15 ኤምባሲዎች የሚካሄደው ማዕድ የመቋደስ ስነ ስርዓት አንዱ እንደሆነም ሰምተናል። በጎረቤት ሀገራት እንጀምራለን። በሱዳን፣ ደቡብ ሱዳን፣ ሶማሊያ፣ ኬንያ፣ ጅቡቲ፣ ኤርትራ እና ሩዋንዳ በእነኛ ሀገራት እንጀምራለን። 7 ሀገራት አካባቢ ላይ ለመጀመሪያ ዙር እንጀምራለን። በሂደት እያሰፋ ነው እንሄዳለን ማለት ነው። ስለዚህ አንዱ ዓለም ትልቅ ችግር ውስጥ የገባበት ትልቅ መከራ ውስጥ የገባበትን የአየር ንብረት መዛባትን መግታት ነው በሂደት። ሁለተኛው ግን የምንተክለው ችግኝ ብቻ አይደለም የሚል መልእክት ይዘው ነው ኢትዮጵያን ወጣቶች የሚንቀሳቀሱት። ወደ እነኛ ሀገራት ተከዶ የሚደረገው የግሪን ሌጋሲ ንቅናቄ ችግኝ ብቻ አይደለም ተክሎ የሚመጣው፣ ወንድማማችነትን፣ አንድነትን፣ ሰላምን፣ መተባበርን፣ አብሮ መበልጸግን ጭምር ነው የምንተክለው የሚል መልእክት አለው ማለት ነው። ሁለተኛውና በተለይ የአፍሪካን ወጣቶች ያነቃቃል ተብሎ የታሰበው ዘ ኢንተግሬትድ አፍሪካ አት ዘ ብሪጅ ኦፍ ፕራይም ሚኒስትር አብይ አህመድ በሚል መሪ ቃል የሚካሄደው ተጽዕኖ ፈጣሪ የአፍሪካ መሪዎች የመሪነት ልምዳቸውን ለወጣቶች የሚያካፍሉበት መርሃ ግብር እንደሆነ ተመላክቷል። 13ቱ የአፍሪካ ሀገራት ስለሆኑ አፍሪካውያን ወንድሞቻችን ስለሆኑ የተመረጡ ናቸው። 2ቱ ሀገራት ደቡብ ኮሪያና ኩባ ከኢትዮጵያ ጋር ለባላቸው ከሌሎችም ሀገራት ጋር ብዙ እንትናለን። እነኛ ሀገራት በታሪክ አጋጣሚ የተለየ ግንኙነት ያለን ህዝቦች ነን እንደምታውቁት። ስለዚህ የራት ፕሮግራም ነው የሚካሄደው። በዚህ ፕሮግራም የሁለቱ ሀገራት የጋራ ሴቶች ጽሁፍ ይቀርባል። እነኚህን ሁለቱን ሀገራት የሚያስተሳስሩ ጉዳዮች፣ ታሪካዊ፣ ባህላዊ፣ ኢኮኖሚያዊ፣ ማህበራዊ ጉዳዮች ምንድን ናቸው የሚሉ ጉዳዮች ይቀርባሉ። ሌላው አፍሪካውያንን ግንኙነት ያጠናክራል ተብሎ የታቀደው ፕላንት አፍሪካን ፍራንተርኒቲ የተሰኘው መርሃ ግብር 3ኛው ሲሆን በመስከረም ወር እንደሚካሄድና ኢትዮጵያውያን ወጣቶች የአረንጓዴ አሻራ መርሃ ግብርን ልምዳቸውን ለጎረቤት ሀገራት የሚያጋሩበት ነው። የዚህ ፕሮግራም የዚህ ኩነት መነሻ ክቡር ጠቅላይ ሚኒስትራችን የሚያራምዱት የወንድማማቾች ፍልስፍና የወለደው ኩነት ነው። ወንድማማችነትን ክቡር ጠቅላይ ሚኒስትራችን በጻፉት መጽሐፍ ኢትዮጵያዊ ብቻ አይደለም የሚያደርጉት፣ አፍሪካዊ ብቻ አይደለም የሚያደርጉት፣ ዓለም አቀፍ ነው የሚያደርጉት። ወንድማማችነት ስለ ሰው የሚጨነቅ ነው፣ ስለ ሰዎች ልጆች። ስለዚህ ከዛ የሚመነጭ በመሆኑ ነው ኢንተግሬትድ አፍሪካ። ሁሉም ሁነቶች አፍሪካውያን ወጣቶችን በእኩል ቁጥር የሚያሳትፉባቸው እንደሚሆኑና ወጣቶች የጋራ አፍሪካዊ ራዕይን እንዲሰንቁ የሚያግዙ ናቸውም ተብሏል።